ሰላም ሰላም፣ ውድ የመስፍን ቲዩብ ተከታታዮቼ እንዴት ናችሁ? ሁላችሁንም ሰላማችሁን በያላችሁበት ያብዛላችሁ እላለሁ። እኔ በጣም ሰላም ነኝ። ዛሬ እንግዲህ ብቅ ብያላችኋለሁ። ባለፈ 12ኛ ክፍሎች የጀመርኩላችሁ የኢንትራንስ ኤግዛም ነበረ፣ ዩኒቷን መሰረት ያደረገ ማለት ነው። ያንን አሁን እጨርስላችኋለሁ። የቀረች አንድ አምስት ጥያቄ አለች፣ እሷን አቀርብላችኋለሁ። በደንብ ተከታተሉኝ ማለት ነው። እርግጠኛ ነኝ ቪዲዮውን አይታችሁ ትወዱታላችሁ። ላይክ ሳብስክራይብ አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ሁሌም የምለቃችሁ አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቷን ተጫኑ ማለት ነው። እሺ፣ እናንተ በደንብ ካያችሁና ከተረዳችሁት በኋላ ለጓደኞቻችሁም ሼር አድርጉላቸው። ምክንያቱም የግድ ነው፣ ለብቻ ማደግ ቫሉለስ ነው። ሁላችንም ተባብረን ነው እና ማደግ ያለብን፣ መረዳዳት ግድ ነው። እሺ፣ አሁን እቀጥላለሁ። ባለፈ ያቆምንበት ኦልሞስት 11ኛው ጥያቄ አካባቢ ደርሰናል። ያው አክብቤበታለሁ። ባለፈ በድካም ምክንያት ነው ይበቃናል ዛሬ ምናምን ብዬ ያቋረጥኳችሁ፣ ሶሪ ብያለሁ። ዛሬ እቀጥላችኋለሁ እስከ 15 ያሉትን ማለት ነው። እሺ፣ 11ኛ ጥያቄ ምን ይላል? ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ዘ ሰም ኦፍ ስሪስ 5 ማይነስ 10 ኦቨር 3 ፕላስ 20 ኦቨር 9 ማይነስ 40 ኦቨር 27 ፕላስ እያለ ይቀጥላል። በ2009 የወጣ የዩኒት ዋን ወይም ሲኩዌንስ ኤንድ ሲሪስ ከሚለው ፖርሽን የወጣ ጥያቄ ነው። እሺ ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ዘ ሰም ኦፍ ዘ ስሪስ 5 ማይነስ 10 ኦቨር 3 ፕላስ 20 ኦቨር 9 ማይነስ 40 ኦቨር 27 ነው የሚለን። እሺ ሲሪሱ የተጻፈው 5 ማይነስ 10 ኦቨር 3 ማይነስ ኦኬ ማይነስ ፕላስ 20 ኦቨር 9 ማይነስ 40 ኦቨር 27 ነው የሚለው። እሺ በዚህ መልኩ ነው የተጻፈው ማለት ነው። 11ኛው ጥያቄ 2009 ነው የወጣው፣ 2009 ዓመተ ምህረት ነው የወጣው። እሺ እርግጠኛ ነኝ ባለፈ እንግዲህ ፓውዝ አድርጋችሁ ቪዲዮውን በደንብ ተዘጋጅታችሁ አይታችሁ ሰርታችሁ ትቆዩኝ ብያችኋለሁ። እንደ ሰራችሁት እርግጠኛ ነኝ። እሺ እንቀጥል። 1 ማይነስ 10 ኦቨር 3 ፕላስ 20 ኦቨር 9 ማይነስ 40 ኦቨር 27 ነው የሚለው። እሺ የመጀመሪያዋ ተርም 5 ነች። ኦኬ እንደምታዩት ጂኦሜትሪክ ነው፣ ጂኦሜትሪክ ሲኩዌንስ ጂኦሜትሪክ ሲሪየስ ነው። አርትሜቲክ ከሆነ በተመሳሳይ ቁጥር እየደመራችሁ ስትሄዱ ነው ልዩነቱ ተመሳሳይ መምጣት አለበት። አሁን ይህ በመደመር አይደለም እንትን ያለው ማለት ነው። ስለዚህ በማባዛት ስለሆነ ጂዋን የመጀመሪያዋ ተርም 5 ነች። እሺ ሁለተኛዋ ተርም ወይም ጂቱ የምትባለው ደግሞ ማይነስ 10 ኦቨር 3 ነች። እሺ እንደዛ ከሆነ ምን እናደርጋለን? አርን ማግኘት አለብን። የአር ቫሊዩ ምንድን ነው የሚሆነው? ጂቱ ኦቨር ጂዋን ማካፈል ነው። ይህን ሲካፈል ለዚህ ወይም ይህን ሲካፈል ለዚህ ማድረግ ማለት ነው። ይህ ማለት ማይነስ 10 ኦቨር 3 ሲካፈል ለአምስት ማለት ነው። ኦኬ እንደዛ ካደረጋችሁ ይህ ማለት ማይነስ 10 ኦቨር 3 በማካፈል ጊዜ ገልብጠን ማብዛት ነው። ሲባዛ በዋን ኦቨር 5 ይሆናል ማለት ነው። ይህ ማለት ማይነስ 2 ኦቨር 3 ይመጣል ማለት ነው። ኦኬ እሺ አር ኢዝ ኢኳል ቱ ማይነስ 2 ኦቨር 3 ይመጣል። እሺ ዜን ጂዋንም ተሰጣናለች። ጂዋን ምን ስንት ነው የተሰጠን? የመጀመሪያዋ ተርም ነች 5 ነች ማለት ነው። ዜርፎር ሳሜሽናችን እንዴት አድርገን እንፈልጋለን ነው። ሁለት ነገሮችን አስታውሱ ከባለፈው ማለት ነው። አንደኛው ኮንቨርጀንት ያለው ነው፣ ኮንቨርጀንት። ሁለተኛው ዳይቨርጀንት ያለው ነው። ኦኬ ኮንቨርጀንት እና ዳይቨርጀንት ተምረናል። ኮንቨርጀንት ማለት አብሶሉት ቫሊዩ ኦፍ አር ኢዝ ለስ ዛን ዋን ሲሆን ነው። ዳይቨርጀንት ማለት ደግሞ አብሶሉት ቫሊዩ ኦፍ አር ኢዝ ግሬተር ዛን ኦር ኢኳል ቱ ዋን ሲሆን ነው። ዜርፎር አብሶሉት ቫሊዩ ኦፍ አር እናደርግና ማይነስ ቱ ኦቨር ስሪ ነች የአር ቫሊዩ። አብሶሉት ቫሊዩ ኦፍ ማይነስ ቱ ኦቨር ስሪ መስት ቢ ለስ ዛን ዋን። ኦኬ ማይነስ ቱ ኦቨር ስሪ ከአብሶሉት ቫሊዩ ሲወጣ ቱ ኦቨር ስሪ ነው፣ ለስ ዛን ዋን። የስ ትክክል ነው። ሁለት ለሶስት አካፍሉ ዜሮ ነጥብ ሰምቲንግ ነው የሚመጣ፣ ከአንድ ያነሰ ነው። ዜርፎር ኮንቨርጀንት ነው ማለት ነው። ይህ ሲሪስ ማለት ነው። ዜርፎር ኮንቨርጀንት ከሆነ የኮንቨርጀንት ፎርሙላ ኤስ ኦፍ ኤን ሳሜሽን ምንድን ነው? ጂዋን ኦቨር ዋን ማይነስ አር አድርገን እንሰራለን ማለት ነው። እሺ እንደዛ ከሆነ ኤስ ኦፍ ኤን ኢዝ ኢኳል ቱ ጂዋን ኦቨር ዋን ማይነስ አር እናደርጋለን። ጂዋን ማለት ፋይፍ ነች። ኦቨር ዋን ማይነስ የአር ቫሊዩ ደግሞ አር ኢዝ ኢኳል ቱ ማይነስ ቱ ኦቨር ስሪ ነው የተሰጠን። ዜርፎር ማይነስ ቱ ኦቨር ስሪ እዚህ ጋር ሳብስቲቱት ማድረግ ማለት ነው። ዋን ማይነስ አር ነው የተባል ነው። ዜር ማይነስ የአር ቫሊዩ ማይነስ ቱ ኦቨር ስሪ እናደርጋለን ማለት ነው። እሺ ዜርፎር ኤስ ኦፍ ኤን ኢዝ ኢኳል ቱ እሺ ጂዋን ማለት ፋይቭ ኦቨር ዋን ማይነስ ሲባዛ ማይነስ ፕላስ ይሆናል፣ ፕላስ ቱ ኦቨር ስሪ ይመጣልናል ማለት ነው። ኦኬ ፕላስ ቱ ኦቨር ስሪ ማለት ኦኬ ዜርፎር እናደርጋለን በመደመር ጊዜ ያው ባለፈ ያሳዩችሁ ነው። እንደዚህ አድርገን እንሰራለን ማለት ነው። ፋይቭ ኦቨር እሺ አንድ ሲባዛ በሶስት ሶስት ይመጣል። ሶስት ሲባዛ በአንድ ሶስት
አንድ ሲባዛ በሁለት ሁለት ሲደመር ሁለት ማለት ነው። እንደዚህ ካደረግን በኋላ ማለት 5/5/3 እንደማለት ነው። ኦኬ ኤስ ኦፍ ኤን ማለት አምስት ሲካፈል ለአምስት ሶስተኛ ነው። አምስት ሲካፈል ለ5/3 በማካፈል ጊዜ ግልብጠን ማብዛት ነው የሚሆነው። 5 ሲባዛ በ3/5 ይሆናል። 5/5 ይጠፋል። ዜርፎር 3 ትመጣለች ማለት ነው። ዜርፎር የዚህ ሳሜሽን 3 ይሆናል ማለት ነው። 3 የያዘችባትን ምርጫ እንመርጣለን ማለት ነው። እሺ 11ኛ ቻኑ ዘ ፎሎዊንግ ኢዝ ዘ ሰም ኦፍ 3 ኢዝ 5 ማይነስ 10 ኦቨር 3 ፕላስ 20 ኦቨር 9 ማይነስ 40 ኦቨር 27 ነው የሚለው የ2009 ጥያቄ ነው። 3 ነች የመጣችልን። ዜርፎር መልሳችን 3 ይሆናል ማለት ነው። እሺ አሁን ወደ ቀጣዩ እንሄዳለን። ቀጣይ ምንድን ነው የሚለን? ነምበር 12 which one of the following is convergent sequence ነው የሚለን። ያ ኮንቨርጀንት እና ዳይቨርጀንትን በደንብ አይተናል ብዬ ተስፋ አድርጋለሁ። እሺ ጥያቄውንም እንደሰራችሁት እርግጠኛ ነኝ። ኮንቨርጀንት የሆነውን ፈልጉ ነው የሚለን። እሺ እንስራ እስኪ። እሺ ኮንቨርጀንት የሆነውን ፈልጉ ነው። እሺ የመጀመሪያው ምንድን ነው የሚለን? 5/3 ዘ ፖወር ኦፍ ኤን። ኦኬ ኮንቨርጀንት ኮንቨርጀንት ማለት ኦኬ የአር ቫሊዩ ለዛን ዋን መሆን አለበት። ይችን መያዝ አለባችሁ። የአር ቫሊዩ ከአንድ ያነሰ መሆን አለበት ማለት ነው። እሺ የኤ ምንድን ነው የሚለን? ኤ ቾይዝ ኤን ስናይ 5/3 ዘ ፓወር ኦፍ ኤን ነው የሚለን። ኦኬ ይህ ማለት ከዚህ አሁን ስታወጡ መጀመሪያ የኤን ቫሊዩ አንድ ሲሆን፣ የኤን ቫሊዩ ሁለት ሲሆን፣ የኤን ቫሊዩ ሶስት ሲሆን ይህ ምን ይሆናል? 5/3 ዘ ፓወር ኦፍ አንድ ይሆናል። 5/3 ይመጣል አንድ ስታደርጉት። እሺ ሁለት ስታደርጉት 5/3 ዘ ፓወር ኦፍ ኤን አይደል? ሁለት ዘ ፓወር ኦፍ ቱ ይሆናል። 25/9 ይመጣል ማለት ነው። ኦኬ ሶስት ስታደርጉት 5/3 ዘ ፓወር ኦፍ 3 ይመጣል። 125/27 ይመጣል ማለት ነው። ዜርፎር የአር ቫሊዩን ስትፈልጉ አሁን ከዚህ የአር ቫሊዩ ማለት የሁለተኛው ተርም ሲካፈል ለመጀመሪያው ተርም ወይም የሶስተኛው ተርም ሲካፈል ለሁለተኛው ተርም ይህ ለዚህ ማካፈል ማለት ነው። እሺ አር ማለት ይቺ ጂ ዋን ናት፣ ይቺ ጂ ቱ ነች፣ ሁለተኛዋ ተርም ነች፣ ይቺ ሶስተኛዋ ተርም ነች። እሺ አር ማለት ጂ ቱ ኦቨር ጂ ዋን እናደርገው። ጂ ቱ ማለት 25/9 ነው፣ ሲካፈል 1/3 እናደርጋለን። ይሄ ማለት 25/9 ሲባዛ በ3/1 ማለት ነው። ገልብጠን መባዛት ነው። ዜርፎር በ3 ዋን በሶስት ሶስት ይመጣል። ዜርፎር 25/3 እንደዚህ ይመጣልናል ማለት ነው። ኦኬ አም ሶሪ እዚች ጋ ዋን አይደለችም ፋይፍ ነች። እዚች ጋ 5/3 ነው የምትለው። እሺ ለ5/3 ነው የሚካፈለው። እሺ በ3/5 ይባዛል። ኦኬ ባይ 3 ዋን ባይ 3 ናይን ይመጣል። ባይ 5 ዋን ባይ 5 ፋይፍ። ዜርፎር አምስት ሲባዛ በአንድ አምስት፣ ሶስት ሲባዛ በአንድ ሶስት። ዜርፎር የአር ቫሊዩ 5/3 ይመጣል ማለት ነው። ወይም ደግሞ እንደዚህ መሄድ ሳይጠበቅባችሁ ብሬስ ውስጥ ያለችዋ የአር ቫሊዩ ነች 5/3 ማለት ነው። ኦኬ እዚህ ጋር ግልጽ እንዲሆንላቸው ነው የሄድኩት እንጂ እዚች ብራስ ውስጥ ያለችዋ ቫሊዩ የአር ቫሊዩ ነች። ዜርፎር 5/3 ማለት 1 ፖይንት ሰምቲንግ ነው የሚመጣ ከአንድ የበለጠ ነው። ዜርፎር አር ኢዝ ግሬተር ዛን ዋን። ዜርፎር የአር ዋጋ ከአንድ ከበለጠ ምንድን ነው የምናደርገው? ዳይቨርጀንት ይሆናል ማለት ነው። እሺ ዜርፎር የኤ ቫሊዩ መልስ አይሆንም። ቢ ጋር ኒድ ቱ ኤን ኦቨር ኤን ፕላስ ዋን ነው የሚል ቢ ምንድን ነው የሚል? ቱ ኤን ኦቨር ኤን ፕላስ ዋን ነው የሚል። ኦኬ ይህን ስታዩት ትተነትኑታላችሁ። ይህን ስተነትኑት ምን ይመጣላችኋል? እስኪ ትራይ ኤንድ ሪር ተጠቀሙና ኦኬ ቱ ኦኬ ቱ ሲባዛ ባይ ኤን ቱ ኤን። እሺ ቱን ወሰድን ሲቀነስ ኦኬ ሁለት ሲባዛ ባይ ኤን ቱ ኤን ሁለት ሲባዛ ባይ ኤን ቱ። እሺ ሲቀነስ ቱ ኦቨር ኤን ፕላስ ዋን እናደርገው። ይህም ማለት ኤ ማለት ነው። በሌላ አገላለጽ ይሄ ማለት ይሄ ሲባዛ በዚህ እቺ ገብታ እቺ ሁለቱን ታበዛናለች እንደዚህ እንደ ማለት ነው። ማለት ኦቨር ዋን አለው። ይሄ ማለት ሁለት ሲባዛ በኤን ቱ ኤን ሁለት ሲባዛ በአንድ ሁለት ሲቀነስ እቺ ሁለት ኦቨር ኤን ፕላስ ዋን ሲባዛ በአንድ ኤን ፕላስ ዋን። ይሄ ማለት ሁለት ኤን ሁለት ሲቀነስ ሁለት ዜሮ ይመጣል። ኦቨር ኤን ፕላስ ዋን ይህን ስለሚሰጠን እችን እንጠቀማት። እሺ ዜርፎር ቱ ኤን ኦቨር ኤን ፕላስ ዋን ማለት ምን ማለት ነው? ቱ ማይነስ ቱ ኦቨር ኤን ፕላስ ዋን እንደ ማለት ነው። እሺ አሁን የኤን ዋጋ ወይን አስ ኤን አፕሮችስ ቱ ኢንፊኒቲ ወደ ኢንፊኒቲ እያደገ በሄደ ቁጥር የኤን ቫሊዩ ወደ ትልቅ ቁጥር እየጨመረ በሄደ ቁጥር ይችኛይቱ ቫሊዩ በጣም እየተለቀች ትልቅ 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 እየሆነች ነው የምትሄደው። ዜርፎር ሁለት ሲካፈል ለእጅግ በጣም ትልቅ ቁጥር አሁን ለምሳሌ የኤን ዋጋ አንድ ቢሆን
ይሄ ምን ይሆናል? እቺ ኔቱን አምጣት እስኪ። ቱ ኦቨር አንድ ሲደመር አንድ ይሆናል። ቱ ኦቨር ቱ ይመጣል፣ አንድ ይመጣል። ይህን ዋጋ ሁለት ሲሆን ቱ ኦቨር ቱ ፕላስ ዋን ይመጣል። ኦኬ ቱ ኦቨር ስሪ ይመጣል። ቱ ኦቨር ስሪ ፖይንት ሲክስ ሰምቲንግ አካባቢ ይመጣል። ይህን ዋጋ ዘጠኝ ስታደርጉት ቱ እየጨመረን ሄደ። ዘጠኝ ስታደርጉት ቱ ኦቨር ቴን ይመጣል። ቱ ኦቨር ቴን ማለት ዜሮ ፖይንት ቱ ማለት ነው። እየቀነሰ ነው የሚሄድ። ይሄ ወደ ዜሮ አፕሮች ያደርጋል። ዜሮ ፖይንት ዜሮ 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 እያለ ሄዳል። ወደ ዜሮ ነው እየተጠጋልን የሚሄደው ይህ ቫሉ ማለት ነው። ምክንያቱም ሁለት ኮንስታንት ናት፣ አትጨምርም። ይሄ ቁጥር ግን እየጨመረ ሄደ ማለት ይህ ሲካፈል ለብዙ ቁጥር ስታደርጉት ወደ ዜሮ አፕሮች ያደርጋል። ዜርፎር ምን ይሆናል የዚህ ቫሉ? ቱ ማይነስ ቱ ኦቨር ኤን ፕላስ ዋን የሚለው ይችኛቱ ወደ ዜሮ አፕሮች ስለምታደርግ ቱ ማይነስ ዜሮ ታደርጉታላችሁ ማለት ነው። ኦልሞስት ዜሮ ሊሚት ቀጣይ እንማረዋለን። እዛ ጋ የዚህ ቫሉ ዜሮ ይሆናል ማለት ነው። ዜርፎር ቱ ይመጣልናል። ዜርፎር ዚስ ኢዝ ኮንቨርጀንት። ኦኬ ኮንቨርጀንት ምክንያቱም ወደ አንድ ኮንስታንት ቁጥር ነው ኮንቨርጅ ያደረገልን። ወይም ደግሞ ስፔሲፊክ ባለፈ ስንነጋገር ነበረ ወደ ስፔሲፊክ ናምበር ወይም ወደ ሲንግል ሪል ናምበር የሚሄድልን ከሆነ ወይም ደግሞ ሳሜሽኑ አንድ ስፔሲፊክ የሆነ ቁጥር የሚያመጣልን ከሆነ ያ ኮንቨርጀንት እንለዋለን። ድምሩ መጨረሻው የማይታወቅ ከሆነ ወይም ደግሞ ሁለት ቁጥሮችን እያፈራረቀ የሚሰጠን ከሆነ ደግሞ ዳይቨርጀንት እንለዋለን ብለን ተነጋግረናል። ዜርፎር ቢ ቫሉ ይሆናል ማለት ነው። ቢ መልስ ይሆናል። ሲንም ዲንም እንደዛው መስራት ትችላላችሁ። አይደሉም ቼክ እናደርግ። ለምሳሌ ሲን ኤን ስኩዌር ኦቨር ኤን ፕላስ ዋን ነው የሚለው። ኤን ስኩዌር ኦቨር ኤን ፕላስ ዋን ነው የሚለው። እሺ ይህ ማለት ኦኬ። እሺ ኤን አለች። ኤን ሲባዛ በኤን ኤን ስኩዌር ፕላስ ኤን ኦኬ ማይነስ ኤን ኦቨር ኤን ፕላስ ዋን እንደማለት ነው። ይህ ማለት ማለት ነው። ኦኬ ሴርፎር አስ ኤን አፕሮችስ ቱ ኢንፊኒቲ የኤን ዋጋ ወደ ኢንፊኒቲ በሄደ ቁጥር ይችን ቫሊዩ ስትወስዷት ይች ቫሊዩ ምን ትሆናለች ብላችሁ ስትወስዷት ኤን ኦቨር ኤን ፕላስ ዋንን ስትወስዷት ወይን ኤን ዋጋ አንድ ሲሆን ምን ይሆናል? ዋን ኦቨር ቱ ይመጣል። ወይን ኤን ዋጋ ቱ ሲሆን ኦኬ ቱ ኦቨር ስሪ ይመጣል። ኤን ዋጋ ስሪ ሲሆን ስሪ ኦቨር ፎር ይመጣል። ኤን ዋጋ መቶ ሲሆን ኦኬ መቶ ኦቨር መቶ አንድ ይመጣል። ዜርፎር እዚህ ዜሮ ፖይንት ፋይቭ ነው ያለ፣ ዜሮ ፖይንት ሲክስ ነው ያለ፣ ሲክስ ሲክስ ኦኬ 0.7 አካባቢ። ዜርፎር እንደዚህ እያላችሁ ስትሄዱ ወደ አንድ አፕሮች ያደርጋል። ወደ አንድ ነው እየተጠጋልን የሚሄደው ይህ ቁጥር ማለት ነው። እዩት፣ የመጀመሪያው 0.5 ነው የመጣ፣ ከዛ 0.66፣ ከዛ 0.7። ወደ አንድ ነው ቁጥሩ እየጨመረ ሲሄድ ወደ አንድ እየተጠጋልን ይሄዳል ማለት ነው። ዜርፎር ይሄ ማለት ኤን ማይነስ ኤን ኦቨር ኤን ፕላስ ዋን ማለት ይሄ ማለት አስ ኤን አፕሮች ቱ ኢንፊኒቲ ያለው እዚህ ጋር ኢንፊኒቲ ይመጣል ማለት ነው። ኢንፊኒቲ ማይነስ ዋን እንደማለት ነው። ዜርፎር ኢንፊኒቲ ይሆናል ማለት ነው። መልሳችን ኢንፊኒቲ ከሆነ ወይም ድምሩ የመጨረሻ ውጤቱ ማይታወቅ ከሆነ ዳይቨርጀንት ነው ብለናል ማለት ነው። ዜርፎር ይህም ዳይቨርጀንት ነው። እሺ ቀጣዩ ምንድን ነው? ሲ ዲ ማይነስ ዋን ኦቨር ስሪ ነው የሚለው። ኦኬ ይህም የታወቀ ነው። ማይነስ ዋን ዘፖር ኦፍ ኤን ኦቨር ስሪ ነው የሚለን። ይህ ማለት የኤን ዋጋ ኢቨን ሲሆን እና የኤን ዋጋ ኦድ ሲሆን፣ ኢቨን ከሆነ ስኩዌር ዘ ፓወር ኦፍ ፎር ዘ ፓወር ኦፍ ሲክስ ስታደርጉት ፖዘቲቭ ቁጥር ታገኛላችሁ። ኦድ ከሆነ ማይነስ ዋን ኦቨር ስሪ ታገኛላችሁ ማለት ነው። ዜርፎር ይህም ዳይቨርጀንት ይሆናል ማለት ነው። ባለፈ በደንብ ተነጋግረንበታል ብዬ ተስፋ አድርጋለሁ። ዜርፎር መልሳችን የምትሆነው ቢ ነች። እሺ 13ኛው ጥያቄ ምንድን ነው የሚለን? ዊች ዋን ኦፍ ዘ ፎሎዊንግ ኢዝ ኮንቨርጀንት ሲኩዌንስ ነው የሚል። ይህም 2010 የወጣ ጥያቄ ነው። ይሄ ምንድን ነው የሚል? ማይነስ ዋን ዘ ፓወር ኦፍ ኤን ኦቨር ቱ ነው የሚለን። ይህም በተመሳይ ኢቨን ሲሆን የኤን ዋጋ ኢቨን ሲሆን ዋን ኦቨር ቱ እናገኛለን። ኦድ ሲሆን ደግሞ ማይነስ ዋን ኦቨር ቱ እናገኛለን። ዚስ ኢዝ ዳይቨርጀንት። ኦኬ ኤ አይደለም ማለት ነው። መልስ ኤ መልስ ሊሆን አይችልም። ቢን እንይ። ዋን ኦቨር ኤን ፕላስ ሳይን ኤን። ኦኬ ዋን ኦቨር ኤን፣ ዋን ኦቨር ኤን ፕላስ ሳይን ኤን እንደዛ ነው የሚለን። አስ ኤን አፕሮች ቱ ኢንፊኒቲ የኤን ዋጋ ወደ ኢንፊኒቲ በተጠጋ ቁጥር ዋን ኦቨር ኤን ስታደርጉት ይህ ዜሮ ይመጣል። ለምን? የኤን ዋጋ አንድ ሲሆን ዋን ኦቨር ዋን ዋን ይመጣል። ዋን ኦቨር ቱ ስታደርጉ 0.5፣ ዋን ኦቨር ስሪ 0.33፣ ዋን ኦቨር ፎር እያደረጋችሁ ስትሄዱ ወደ ትልቅ ቁጥር ዋን ኦቨር አንድ ሺ ዋን ኦቨር አንድ ሚሊዮን ስታደርጉ ይህ ቁጥር ኦልሞስት ወደ ዜሮ ነው እየተጠጋ ሚሄድ ወደ ዜሮ። ዜሮ ፕላስ ሳይን ኤን ይመጣል። አስ ኤን አፕሮች ቱ ኢንፊኒቲ ነው። እሺ ሳይን ኤን ይመጣል። ሳይን ኤን አስ ኤን አፕሮች ቱ ኢንፊኒቲ የኤን ዋጋ ወደ ኢንፊኒቲ እየተጠጋ ሲሄድ ምንድን ነው? የኤን ዋጋ ቢቀያየር ራሱ የሳይን ቫሊዩ በማይነስ ዋን እና በዋን መካከል ነው። የሳይን ፋንክሽንን ታውቁታላችሁ፣ ሮቴት የሚያደርግ በ
ዋን እና በማይነስ ዋን መካከል ነው። እዚጋ ዋን እዚጋ ማይነስ ዋን ተምራችሁታል ብዬ ተስፋ አድርጋለሁ። ዜርፎር ማይነስ ዋን እና ዋን ናቸው እየተፈራረቁ የሚሄዱ ማለት ነው። እንደዛ ስለሆነ ይህም ዳይቨርጀንት ሲኩዌንስ ይሆናል ማለት ነው። ኦኬ ወደ ስፔሲፊክ ቁጥር አልደለንም። ሲንይ ሲ ምንድን ነው የሚል ዋን ፕላስ ቱ ዘ ፓወር ኦፍ ኤን ኦቨር ስሪ ዘ ፓወር ኦፍ ኤን። ኦኬ ይህ ማለት ምን ማለት ነው? ኤ ፕላስ ቢ ኦቨር ሲ እንደማለት ነው። ይሄ ማለት ኤ ኦቨር ሲ ፕላስ ቢ ኦቨር ሲ እንደማለት ነው። ይሄ ማለት ነው ኤ ፕላስ ቢ ኦቨር ሲ ማለት ኤ ኦቨር ሲ ፕላስ ቢ ኦቨር ሲ እንደማለት ነው። ይሄ ማለት ዋን ፕላስ ቱ ዘ ፓወር ኦፍ ኤን ኦቨር ስሪ ዘ ፓወር ኦፍ ኤን ማለት ዋን ኦቨር ስሪ ዘ ፓወር ኦፍ ኤን ፕላስ ቱ ዘ ፓወር ኦፍ ኤን ኦቨር ስሪ ዘ ፓወር ኦፍ ኤን እንደማለት ነው። እሺ ኤን በምናይበት ጊዜ አሁን እዩት። አሁን የኤን ቫሊዩ እሺ፣ ዋን ኦቨር ስሪ ዘ ፓወር ኦፍ ኤን ፕላስ እነዚህ ኤ ማለት ደግሞ ምን ማለት ነው መሰላችሁ? ኤም ኦቨር ኤም ዘ ፓወር ኦፍ ኤ ኦቨር ኤን ዘ ፓወር ኦፍ ኤ። እዩት፣ ፓወሩ ተመሳሳይ ሆኖ ቤዙ የተለያየ ከሆነ ምን ታደርጋላችሁ? ኤም ኦቨር ኤን አድርጋችሁ ፓወሩን አንዱን መውሰድ ማለት ነው። እንደዚህ እንደማለት ነው። እሺ ይሄ ማለት ቱ ኦቨር ስሪ ዘ ፓወር ኦፍ ኤን እንደማለት ነው። እሺ አንድን በማንኛውም ፓወር ብታበዟት አንድ ነው የሚሰጣችሁ። ዜርፎር ይህም በተመሳይ ዋን ኦቨር ስሪ ዘ ፓወር ኦፍ ኤን ፕላስ ቱ ኦቨር ስሪ ዘ ፓወር ኦፍ ኤን ይመጣል ማለት ነው። ዜርፎር አስ ኤን አፕሮች ቱ ኢንፊኒቲ ይህን ዋጋ ወደ ኢንፊኒቲ በሄደ ቁጥር እዩት፣ ይህ ዋን ኦቨር ስሪ ማለት ዜሮ ፖይንት ስሪ ነው። ዜሮ ፖይንት ኦኬ ስሪ ስሪ እያለ ነው የሚሄደው። ዜሮ ፖይንት ስሪ ሪፒት ነው ዘ ፓወር ኦፍ ኤን ፕላስ ቱ ኦቨር ስሪ ማለት ደግሞ ዜሮ ፖይንት ሲክስ ሪፒት ነው ዘ ፓወር ኦፍ ኤን እንደማለት ነው። እዩት፣ ዜሮ ፖይንት ተብሎ የተገለጸን ቁጥር በትልቅ ፓወር እያበዛችሁት በሄዳችሁ ቁጥር ወደ ዜሮ ነው አፕሮች የሚያደርገው፣ ወደ ዜሮ እየተጠጋ ነው የሚሄድ። ዜርፎር ይሄ ወደ ዜሮ ይጠጋል፣ ይሄኛውም ወደ ዜሮ፣ የዚህ ቫሉ ዜሮ ይሆናል ማለት ነው። ዜርፎር ኢት ኮንቨርጅስ ቱ ዘ ናምበር ስፔሲፊክ ናምበር ዜሮ፣ ወደ ዜሮ ነው ኮንቨርጅ እያደረገ የሚሄድ ማለት ነው። ዜርፎር መልሳችን እች ትሆናለች ማለት ነው። ዲም በተመሳይ እዩት፣ ዲንም ስትሰሩት ምን ታደርጋላችሁ? ዋን ማይነስ ስሪ ዘ ፓወር ኦፍ ኤን ኦቨር ቱ ዘ ፓወር ኦፍ ኤን ነው የሚለው። ከቢ ጋር ከሲ ጋር ይመሳሰላል፣ እዚች ጋር ማይነስ መሆኗ ነው። ዜርፎር ይህንንም የራሱ የራሱ ታስቀምጣላችሁ። ዲ ዋን ኦቨር ቱ ዘ ፓወር ኦፍ ኤን ማይነስ ስሪ ዘ ፓወር ኦፍ ኤን ኦቨር ቱ ዘ ፓወር ኦፍ ኤን ይመጣል። ዜርፎር ይህ ማለት ዋን ኦቨር ቱ ዘ ፓወር ኦፍ ኤን ማይነስ ስሪ ኦቨር ቱ ዘ ፓወር ኦፍ ኤን እንደማለት ነው። ይሄ ዋን ኦቨር ቱ ማለት ዜሮ ፖይንት ፋይቭ ነው። ፓወሩ በጣም እየጨመረ በሄደ ቁጥር ወደ ዜሮ ነው አፕሮች የሚያደርግ። ዜሮ ነው ዜሮ ማይነስ ስሪ ኦቨር ቱ፣ ስሪ ኦቨር ቱ ማለት ደግሞ ዋን ፖይንት ሰምቲንግ ነው፣ ከአንድ የበለጠ ቁጥር ነው። ስሪ ኦቨር ቱ ዘ ፓወር ኦፍ ኤን። አሁን የኤን ዋጋ በጣም እየጨመረ ሲሄድ ይህኛው ወደ ፖዘቲቭ ኢንፊኒቲ ይሄዳል ማለት ነው። ዜሮ ማይነስ ፖዘቲቭ ኢንፊኒቲ፣ ይሄ ማለት ኔጌቲቭ ኢንፊኒቲ ይሆናል ማለት ነው። ዜርፎር ኔጌቲቭ ኢንፊኒቲ ከሆነ ደግሞ ዳይቨርጀንት ነው ማለት ነው። ስፔሲፊክ ናምበር አልሰጠንም። ኦኬ በዚህ መልኩ ትረዱታላችሁ ማለት ነው። ዜርፎር የ12ኛው ጥያቄ ሲ ይሆናል መልሱ ማለት ነው። ኦኬ እዚች ጋር እች ነች መልሷ። እሺ ወደ ቀጣዩ እንሂድ። 13ኛው ጥያቄ ምን ይላል? ኦኬ 13 ኦኬ 13 ነው የሰራ ነው። 14ኛ ጥያቄ ላይ ነን። 14ኛ ጥያቄ ምን ይላል? ኦኬ what the value of summation of 1 over n minus 1 minus 1 over n ነው የሚለን። ኦኬ እንደዚህ አይነት ጥያቄዎች ቀለል ያሉ ናቸው። እሺ 1 over n minus 1 minus 1 over n እሺ 1 up to ኦኬ 2 up to ቲዮኒ ነው የሚል ከሁለት ከሀያ ያሉትን ደምሩ ነው መደመር ነው። እሺ አሁን እንደዚህ አይነት ነገሮችን ሰሩ ኢቨን ኦድ ብላችሁ ትከፋፍሉታላችሁ። አሁን ለምሳሌ ኢቨን ኦድ ኢቨን ናምበር ለምሳሌ ቱ አለች ከሁለት ጀምሮ ስለሚል ቱ ከቱ ይጀምራል። አራት አለች፣ ስድስት አለች፣ ስምንት፣ ሀያ ኦኬ። ኦድ ደግሞ ከሁለት ቀጥል ያለች ኦድ ቁጥር ሶስት ነች። ሶስት ኦኬ። ከዛ አምስት አለች፣ ከዛ ስድስት ሰባት አለ፣ ከዛ ዘጠኝ አለ፣ ከዛ 19 እናደርገው። ኦኬ እሺ፣ እንደዚህ ካደረግን ምን እናደርጋለን? አሁን እዚች ጋር ቱ ስትሆን የኤክስ ቫሊዩ የኤን ቫሊዩ ቱ ስትሆን ዋን ኦቨር ቱ ማይነስ ዋን ማይነስ ዋን ኦቨር በኤን ፈንታ ቱ መተካት በኤን ቦታ ማለት ነው። እንደዛ ማድረግ ነው። ሁለት ሲቀነስ አንድ አንድ ይሆናል። ዋን ኦቨር ቱ ማይነስ ዋን ኦቨር ቱ ይመጣል ማለት ነው። ኦኬ ኦኬ፣ እቺ ዋን ነች። ዋን ኦቨር ዋን ማይነስ ዋን ኦቨር ቱ ይመጣል። ይህ ማለት ዋን ማይነስ ዋን ኦቨር ቱ እንደዚህ ይመጣል የመጀመሪያው። ሁለተኛው አራትን ስተኩ ዋን ኦቨር ስሪ ማይነስ ዋን ኦቨር ፎር ይመጣል። ስድስትን ስተኩ ዋን ኦቨር ፋይቭ ማይነስ ዋን ኦቨር ሲክስ ይመጣል። ስምንትን ዋን ኦቨር ሰቨን ማይነስ ዋን ኦቨር ኤይት ይመጣል። ሀያን ስተኩ ዋን ኦቨር አስራ ዘጠኝ ማይነስ ዋን ኦቨር ቲዩን ይመጣል ማለት ነው። በዛ መሰረት ስትሄዱ ማለት ነው።
በኤን ቦታ እነዚህን ቫሉ ሁለትን በኤን ቦታ ስትተኩ እዚህ ጋር አንድ ትመጣለች። ሶስት አራትን በኤን ቦታ ስትተኩ ዋን ኦቨር ስሪ ይመጣል። ማይነስ አራት ስትተኩ ዋን ኦቨር ፎር ይህን ይሰጣችኋል። እንደዚህ እያላችሁ ትሰራላችሁ ማለት ነው። እሺ ስሪን ስትተኩ ደግሞ ምንድን ነው? ስሪን ስትተኩ እሺ ዋን ኦቨር ስሪ ማይነስ ዋን ማይነስ ዋን ኦቨር ስሪ ይሆናል። ዜርፎር ዋን ኦቨር ቱ ማይነስ ዋን ኦቨር ስሪ ይመጣል ማለት ነው። ፋይቭ ስትተኩ ዋን ኦቨር ፎር ማይነስ ዋን ኦቨር ፋይቭ ይመጣል። ሰቨን ስትተኩ ዋን ኦቨር ሲክስ ማይነስ ዋን ኦቨር ሰቨን ናይን ዋን ኦቨር ኤይት ማይነስ ዋን ኦቨር ናይን ናይንቲን ዋን ኦቨር ኤይቲን ማይነስ ዋን ኦቨር ናይንቲን ይመጣል ማለት ነው። ኦኬ ከዛ እነዚህ አሁን ይደመራሉ። ሁለት እቺ ስትደመር ሲደመር ሁሉ ይደመራል ናቸው። ኢቨኑም ኦዶም ሲደመር አስቡት እንግዲህ ዋን አለች እዚህ ጋር ዋን ማይነስ ዋን ኦቨርቱ አለ እዚህ ጋር ፕላስ ዋን ኦቨርቱ አለ። የመጀመሪያው ተር ማይነስ ዋን ኦቨርቱ እና ፕላስ ዋን ኦቨርቱ ሲደመሩ ተቃራኒ ስለሆኑ ዜሮ ይመጣሉ። ማይነስ ዋን ኦቨር ስሪም እዚህ ጋር አለች እዚህ ጋር ማይነስ ፖዘቲቭ ዋን ኦቨር ስሪ አለ ሲደመሩ ተቃራኒ ቁጥሮች ስለሆኑ ዜሮ ይመጣሉ። እዚህ ጋር ማይነስ ዋን ኦቨር ፎር አለች እዚህ ጋር ፖዘቲቭ ዋን ኦቨር ፎር አለ ሲደመር ዜሮ ይመጣሉ። ምክንያቱም ኤ ሲ ማይነስ ኤ ሲደመር ኤ እንደማለት ነው። ይህ ማለት ዜሮ ነው። ማይነስ ኤ ሲደመር ኤ ተመሳሳይ ቁጥሮችን ኦፖዚት ሳይሆኑ ከተደመሩ ዜሮ ነው የሚመጣ። ማይነስ ዋን ኦቨር ፋይቭ ማለች እዚህ ጋር ፖዘቲቭ ዋን ኦቨር ፋይቭ ይጠፋል። ማይነስ ዋን ኦቨር ሲክስ እዚህ ጋር ዋን ኦቨር ሲክስ አለ ፖዘቲቭ ይጠፋል። ማይነስ ዋን ኦቨር ሰቨንም እዚህ ጋር በዋን ኦቨር ሰቨን ይጠፋል። ሁሉም እንዲህ እያለ ይሄድና መጨረሻ ላይ ማን ይቀራል? ዋን ኦቨር 19 በማይነስ ዋን ኦቨር 19 ይጠፋል። መጨረሻ ላይ ማን ይቀራል? ማይነስ ዋን ኦቨር 18ም እዚህ ጋር በማይነስ ዋን ኦቨር 18 ይጠፋል። እዚህ ጋር አልጻፍኩትም እንጂ ይኖራል። ዜርፎር መጨረሻ ላይ እቺ ማይነስ ዋን ኦቨር 20 አጠፋም። ሌላ ደግሞ እዚች ጋር ዋን አጠፋም። እዚች ጋር ዋን አለች። ሁለቱ ይቀራሉ ማለት ነው። ዜርፎር መደመር ነው ብያችኋለሁ። ምን ታደርጋላችሁ? ዋን ሲደመር ማይነስ ዋን ኦቨር 20 ይመጣል ማለት ነው የመጨረሻው። ዜርፎር ዋን ማይነስ ፕለስ ሲበዛ ማይነስ ማይነስ ነው። ዋን ኦቨር 20 እናደርጋለን ማለት ነው። ኦቨር ዋን አድርገን እችን መጠቀም ትችላላችሁ። እችን ፎርሙላ ማለት ነው። እሺ አንድ ሲባዛ በሀያ ሀያ ሀያ ሲባዛ በአንድ እሺ ሀያ አንድ ሲባዛ በአንድ አንድ ይመጣል። ሳይኗ ኔጌቲቭ ነች ማይነስ ዋን ይሆናል ማለት ነው። ዜርፎር 19 ኦቨር 20 ዜርፎር ሳሜሽን ሶፍ ኦኬ ኤን ስታርት ፍሮም ቱ አፕ ቱ ቲዮኒ ኢንቱ ዋን ኦቨር ኤን ማይነስ ዋን ማይነስ ዋን ኦቨር ኤን የዚህ ምን ይሆናል? 19 ኦቨር 20 ይመጣል ማለት ነው። መልሳችን ይሆናል። ቸክ እናደርግ 19 ኦቨር 20 የሚል ምርጫው ጋር የለም የሚለውን ኦኬ 19 ኦቨር 20 አለ። ዜርፎር ቢ ትክክለኛ መልሳችን ይሆናል ማለት ነው። እሺ የመጨረሻውና 15ኛው ጥያቄ ጋር ደርሰናል። የመጨረሻው ጥያቄ የሚላል ዋት ኢዝ ዘ ሰም ኦፍ ሲሪስ ኤን ስታርትስ ፍሮም ዋን አፕ ቱ ኢንፊኒቲ ስሪ ዘ ፖወር ኦፍ ኤን ፎር ዘ ፖወር ኦፍ ማይነስ ኤን ነው የሚለን። ሳሜሽን ሶፍ ኤን ስታርትስ ፍሮም ዋን አፕ ቱ ኢንፊኒቲ እሺ ስሪ ዘ ፖወር ኦፍ ኤን ፎር ዘ ፖወር ኦፍ ማይነስ ኤን ነው የሚለን። የዚህን ሳሜሽን አውጡ ነው የሚለን። እሺ ምን እናደርጋለን? እዚህ ጋር ዩቲችኛቱን እንጽፋታለን። አሁን ኤዘ ፖወር ኦፍ ማይነስ ኤን ማለት ምን ማለት ነው? ዋን ኦቨር ኤዘ ፖወር ኦፍ ኤን ማለት ነው። ኤዘ ፖወር ኦፍ ማይነስ ኤም ማለት ዋን ኦቨር ኤዘ ፖወር ኦፍ ኤም ማለት ነው። ኤዘ ፖወር ኦፍ ማይነስ ኬ ማለት ዋን ኦቨር ኤዘ ፖወር ኦፍ ኬ ማለት ነው። እችን ትይዙልኛላችሁ። ተመሳሳይ ናቸው እነዚህ። እሺ ዜርፎር እችን ስታወጡ ምን ታደርጋላችሁ? ስሪ ዘ ፖወር ኦፍ ኤን ፎር ዘ ፖወር ኦፍ ማይነስ ኤን ነው የሚለው። አሁን ፎር ዘ ፖወር ኦፍ ማይነስ ኤን ለየራሷ ስታወጧት ስሪ ዘ ፖወር ኦፍ ኤን ኢንቱ ፎር ዘ ፖወር ኦፍ ማይነስ ኤን ማለት ዋን ኦቨር ፎር ዘ ፖወር ኦፍ ኤን እንደማለት ነው። ኤ ዘ ፖወር ኦፍ ማይነስ ኤን ማለት ዋን ኦቨር ኤ ዘ ፖወር ኦፍ ኤን ነው። ዜርፎር ፎር ዘ ፖወር ኦፍ ማይነስ ኤን ማለት ዋን ኦቨር ፎር ዘ ፖወር ኦፍ ኤን ኤን ወደ ላይ ስታወጡት ፎር ዘ ፖወር ኦፍ ማይነስ ኤንን ይሰጣል ማለት ነው። ዜርፎር ይህን አብዙት። ይህ ማለት ስሪ ዘ ፖወር ኦፍ ኤን ኦቨር ፎር ዘ ፖወር ኦፍ ኤን ይሰጣችኋል ማለት ነው። እሺ ኦኬ እንደዚህ ከሆነ አሁን ምን አይነት ፎርሙላ አለ? አሁን ቤዛቸው ተለያይቶ ፖወራቸው ከተመሳሰለ በቀደም አሳይቻችኋለሁ። ኤ ዘ ፖወር ኦፍ ኤን ኦቨር ቢ ዘ ፖወር ኦፍ ኤን ዩት ኤና ቢ የተለያየ ነው ቤዙ፣ ፓወሩ ግን ተመሳሳይ ከሆነ ምን ታደርጋላችሁ? ኤ ኦቨር ቢ ታደርጉና ፓወሩን ኤንን ትወስዳላችሁ ማለት ነው። ይውቷችኋላ እንደዚህ ማድረግ ነው። እሺ ወይም ደግሞ ቤዛቸው ተመሳስሎ ፓወራቸው ቢለያይ ኤዘ ፖወር ኦፍ ኤን ኦቨር ኤዘ ፖወር ኦፍ ኤም። አሁን እዚህ ጋር ደግሞ ኤና ኤ ተመሳስሏል፣ ፓወራቸው የተለያየ ከሆነ ኤን ትወስዱና ፓወራቸውን መቀነስ ኤን ማይነስ ኤም ማድረግ ማለት ነው። እንደዚህ አድርጋችሁ ነው የምትሰሩት። እሺ እንደዚህ ከሆነ ምን ታደርጋላችሁ? ስሪ ዘ ፖወር ኦፍ ኤን ኦቨር ፎር ዘ ፖወር ኦፍ ኤን ማለት ስሪ ኦቨር ፎር ዘ ፖወር ኦፍ ኤን እንደማለት ነው። አንዱን ፓወር ትወስዳላችሁ፣ ቤዛቸው ተለያይቶ ፓወራቸው ስለተመሳሰለ ማለት ነው።
ይህን ካደረጋችሁ በኋላ ምን ታደርጋላችሁ? ከዛ ቀጥሎ ጂዋን አሁን ሳሜሽን የተጠየቃችሁ፣ ሳሜሽን ከሆነ የመጀመሪያውን ተርም ታወጣላችሁ፣ የአርን ቫሊዩ ወይም ኮመን ሬሽዮን ቫሊዩ ታወጣላችሁ። ከዛ በኋላ መስራት ነው። አሁን ይህንን የአር ቫሊዩ፣ አር ማለት ይችነች ብራስ ውስጥ ያለችው አናችሁ ብያችኋለሁ በቀደም። ዜፎር የአር ቫሊዩ 3/4 ይመጣል። ኦኬ 3/4 መጣ። 3/4 ከሆነ የአር ቫሊዩ ከአንድ ያነሰ ነው ወይስ የበለጠ ነው የሚለውን በደንብ ማስተዋል አለባችሁ። ሲጀመር ከአንድ የበለጠ ከሆነ ሳሜሽን ፈልጉ አትባሉ፣ ምክንያቱም ዳይቨርጀንት ነው። ዳይቨርጀንት ከሆነ ደግሞ ወደ ስፔሲፊክ ናምበር ሊሄድ አይችልም ማለት ነው። ዜርፎር ይሄ ኮንቨርጀንት ነው። ለምን 3/4 ማለት ኦልሞስት 3 ሲካፍል ለአራት 0.7 አካባቢ ነው። 0.7 ከአንድ ያነሰ ነው። ኢፍ አብሶሉት ቫሊዩ ፋር ለዛን ዋን ዚስ ኢዝ ኮንቨርጀንት ነው ያልነው ባለፈ አይተነዋል በደንብ። እሺ ኮንቨርጀንት ዜርፎር የኮንቨርጀንት ሳሜሽን ፎርሙላ ደግሞ ኤስ ኦፍ ኤን ኢዝ ኢኳል ቱ ጂዋን ኦቨር ዋን ማይነስ አር ነው። ዜርፎር የአርን ቫሊዩ አግኝተናል። የጂዋንን ቫሊዩ መፈለግ ነው። ጂዋን ማለት የመጀመሪያው ተርም ማን ነው? የኤን ዋጋ አንድ ሲሆን ነው። ዜርፎር ጂዋን ማለት 3/4 ዘ ፓወር ኦፍ ኤን ነው የሚለው ፎርሙላው። 3/4 ዘ ፓወር ኦፍ የኤን ቫሊዩ አንድ ማድረግ ማለት ነው። ዜርፎር 3/4 ይመጣል። ዜርፎር የአር ቫሊዩም 3/4 ነው። የጂዋን ቫሊዩም 3/4 ይሆናል ማለት ነው። ከዛ ሳብስቲቱት ማድረግ ነው ፎርሙላው ላይ ኤስ ኦፍ ኤን ጂዋን ኦቨር ዋን ማይነስ አር ነው የሚለው። እሺ ጂዋን ማለት 3/4 ነች፣ ሲካፈል ለዋን ማይነስ አር ቫሊዩ 3/4። ኦኬ ዜርፎር ኤስ ኦፍ ኤን ኢዝ ኢኳል ቱ 3/4 ኦቨር ይችን ስትደምሯት ኦቨር ዋን አድርጉና ይያት እንደዚህ አድርጋችሁ ሰሯት 4/4 ማይነስ 3 ይመጣል ማለት ነው። ይህ ማለት 3/4 ኦቨር 1 ኦቨር 4 እንደማለት ነው። ይህ ማለት 3/4 ሲካፈል ለዋን ኦቨር 4 ማለት ነው። እሺ ዜርፎር ኤስ ኦፍ ኤን በማካፈል ጊዜ ገልብጠን ማብዛት ነው ብዬ ነግራችኋለሁ። ኦኬ 3/4 ሲባዛ ሲካፈል ለዋን ኦቨር 4 ነበረ፣ በፎር ኦቨር ዋን እናበዛዋለን ማለት ነው። ዜርፎር 4/4 ይጠፋል። ዋን አለች 3 ሲባዛ በዋን 3 ሲካፈል ለአንድ 3 ይመጣል ማለት ነው። ዜርፎር ሳሜሽኑ 3 ኦኬ ሳሜሽናችን 3 ይመጣል ማለት ነው። ምርጫው ጋር እንሂድ። ምርጫው ምንድን ነው የሚለን? እሺ ኢንፊኒቲ ይላል፣ 3 ይላል፣ 4 3 ኦቨር 6 ይላል፣ 3 ኦቨር 16 ይላል። እሺ ዜርፎር ቢ ነች መልሷ ማለት ነው 3። ሌሎችም ጥያቄዎች መጽሐፍ ላይ ካገኛችሁ እነሱን በመስራት በደንብ ተለማመዱ። ላለሁ በእርግጥ እዚህ ዩኒት ላይ ብዙ ጥያቄ አይወጣም። ሁለት ኦር ሶስት ጥያቄ ነው በአቬሬጅ የሚወጣ። ከሶስት ጥያቄ የበለጠ ብዙ የወጣበት አመት የለም። እሺ ለማንም በቻላችሁት መጠን እንደነዚህ አይነት ጥያቄዎችን ተለማመዱ። ላለሁ ቀጣይ ዩኒቱን እንጀምራለን፣ በአሪፍ እንቀጥላለን። ዩኒቱን እንደጨረስን ደግሞ ከዩኒቱ የወጡ ጥያቄዎችን እንዲሁ የአምስት አመት ጥያቄዎችን አዘጋጅቼ አቀርብላችኋለሁ ማለት ነው። ቪዲዮን አይታችሁ ሲጨርሱ ላይክ፣ ሳብስክራይብ እና የደወል ምልክቷን ማብራት እንዳትረሱ። ምክንያቱም ያው የደወል ምልክቷን ካላበራችኋት ነገ ከነገ በኋላ የምለቃቸው አዳዲስ ቪዲዮዎች አይደርሷችሁም ማለት ነው። ከዛ ውጭ ደግሞ ለጓደኞቻችሁ በማጋራት አብራችሁ ለማደግ ሞክሩ። ጊዜያችሁን በአግባቡ ተጠቀሙበት። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ሰላም ያገናኘን።